ዌብሳይቱ ይሄንን ይመስላል ጋይስ መጀመሪያ ስትገቡ ይሄንን ነው የሚመስለው ኢንተርፌሱ ማለት ነው ሶ እንዴት ነው ምንሰራው የሚለውን አንድ ባንድ አሳያችኋለሁ ማለት ነው ከዛ በፊት ሰብስክራይብ ካደረጋችሁ ሰብስክራይብ በማድረግ ጀምሩት ስለዚህ እንደዚህ መጣላችኋል ኢንተርፌሱ ሶ ምን ታረጋላችሁ ሎጊን እና ሪጅስተር ይላል ሪጅስተር ሚለውን እንነካለን ሶ ሪጅስተር አስተሉት እንደዚህ መጣላችኋል ኢሜል እና ፓስወርዳችሁ እንድታስገቡ ይታያችኋል ማለት ነው እዚህ ላይ ኢሜል እናስገባለን ኦኬ አስገብቼ ተመልሻለሁ ማለት ነው ከዛ ታች ቺን ካፕቻዋን ክሊክ እናደርጋታለን አንዴ አምኖትር ወጥም ትሏን አይው ቲክ አደረገልኝ ከዛ ታች ወረድላችሁ ኮንቲኒው ትላላችሁ እንደዚህ መጣላችሁ ኢንተርፌሱ ይሄን ይመስላል ሰራው እንዴት ነው የምንሰራው የሚለው እንግዲህ እዚህ ላይ እንደምታዩት ባላንስ ነው 0 ነው በኋላ ከሰራ በኋላ ታዩታላችሁ እዚህ ላይ 0 ነው እንደምታዩት ሶ ሰራው እንዴት ነው የምንሰራው እዚህ ላይ እንደምታዩት ማኑዋል ኮሴት ይላል እዚህ ላይ እንገባለን እንደምታዩት ይሄን በየደቂቃው በእያንዳንዱ ደቂቃ ክሊያብ ማድረግ እንችላለን እንደምታዩት ማለት ነው እዚህ ላይ ቁጥሩ አለ እዚህ ላይ እንደምታዩት ወደ ስንት ወደ 100 ሚሊዮን ነው ምናምን ነገር እዚህ ላይ እንደምታዩት ይሄን ያህል ጊዜ ክሊያብ ማድረግ እንችላለን በየደቂቃው ማለት ነው እዚህ ጋር ቁጥሩ ክሊያብ ሌፍት የሚለው ማለት ነው ስለዚህ አሁን ክሊያብ ማድረግ እንችላለን እንደምታዩት ቺን 613 ላይ ይሄው 6 ቺን ከዛም ከተል 1 ከዛም ከተል 3 ከዛ አንወትሮ ወጥ ብትላን ክሊክ ተደርጋለን እዚ ላይ የሚጠይቃችሁ ታስገባላችሁ ያው ካፕቻ ነው ሁላችሁ ተቆጣላችሁ ይሄን ካፕቻውን ክሊክ እናደርጋለን ጽሮ ይወሉ ከዛ ወረድ ብላችሁ ኮሌክት ዩር ሪዋርድ ምትላለች እሷን አንድ ክሊክ ታደርጋላችሁ ጽሮ እንደምታዩት ይሄው 100000 ኮይን ሰጠኝ ማለት ነው ባንዴ 100000 አሁን ይሄው አንድ ባንድ ደቂቃ ልዩነት ሌላ ደግሞ ተጨማሪ ይሄንን ይሄው ሰከንድ ይወጥራል ይሄ ሰከንዱ ካለቀ በኋላ ደግሜ ክሊያ ማድረግ ይችላልው ማለት ነው ስለዚህ እንደዚህ ያርጋችሁ በየደቂቃው ክሊያ ማድረግ ይችላልላችሁ ማለት ነው ሶ አሁን ይኸውላችሁ 99 ቅድም አይታችሁት ከነበረ ይሄው አሁን አንድ ክሊያም ስላደረኩኝ 99 አደረኩ ማለት ስለዚህ አሁንም እንደቀድሞ ይሄው 9 ይላል ይቺን አደርጋለሁ ከዛም ቀጠል 2 ይላል እንደዚህ ታደርጉና እሺ አይው ይክሊያ ማድረጉና ይሄ ምንድነው ስለዚህ ኮሌክት የወረ ሪዋርድ ይላል እቺን ክሊክ እናደርጋለን አሁንም በተጨማሪ አይው እንደዚህ አድርጉ ይሰጠኛል ማለት ነው የተወሰነ ሰከንድ ታዩታላችሁ ማስታወቂያውን 4 ነው 5 ሰከንድ ነው ያንን 5 ሰከንድ እስከሚጨርስ ተጠብቁትና ሌላው አይው ሾርት ሊንክ ይላል ይሄንን ሾርት ሊንክ በዚህ መንገድ ወደ 100 40000 ምናምን ከዛም በላይ ነው ክሊክ ያርጋችሁ መሰራት ይችላልላችሁ እዛ BTC ይላል ይዋዲላ ስለዚህ 50000 ይሰጠኛል ማለት ነው እንደዚህ እንደምታዩት ሰከንድ ቆጥራል ካለኝ እንደምታዩት ኦኬ ስለዚህ እንደዚህ ያርጋችሁ ሰከንድ ይቆጥራላችሁ ላይ እንደምታዩት የሰከንዱ እስከሚያልቅ ተጠብቁታላችሁ ማለት ነው እንደምታዩት ያው መጣ ይቺን አምሮተር ወጥናርግና ዛታች ቬሪፋይ እንላታለን ማለት ነው አይውላችሁ እንደምታዩት 50000 ኮይን ሰጠኝ ማለት ነው ይሄንን ተዘግቡትና እንደገና እዚህ ወደ ተመጣላችሁ አሁንም በተጨማሪ ይሄንን ጎትሉታላችሁ እንደዚህ እንደምታዩት 5 ሰከንድ ነው የምጣበቁት ሰከንዱ አስከምታልቅ ኦኬ አምኖትሮ ትልታላችሁ ቬሪፋይ ትልታላችሁ ኦኬ እንደዚህ ያደርጋችሁ ሰሩታላችሁ ማለት ነው አሁን ይሄንን በተጨማሪ ይሄው 3 አድስ ነበሩ እንደዚህ ጨርሻለሁ ከያሁን ማለት ነው ሌላ ደግሞ አሁን በሌላ ቀን ስትመጡ እንደዚህ ታገኛላችሁ እንደዚህ ያደርጋችሁ ክሊያም ክሊያም ያደርጋችሁ ሰራውን ሰሩታላችሁ ማለት ነው እዚህ ላይ ካፕቻ ይጠቀኛል እቺን ካፕቻ ሞላለሁ ይሄው ቬሪፋይ ለዋለሁ ማለት ነው እንደምታዩት በአዲስ ታብ ይከፍትና ያን ሰከንዱ ቁጥሩ እንትን ይልኛል ይሄው 50000 ሰጠኝ ማለት ነው አሁን ይሄንን አዲስ ሚሊዮን ጨርሻለሁ ሎተሪ ምናምን ይሉ አሉ ወደታች እነሱን እየገባችሁ ማየት ትችላላችሁ ያው ስለዚህ አሁን ማኑዋል ፎሴት ላይ እንደገና ገብቼ መስራት እችላለሁ ይሄው እንደቀድሞ ተመሳሳይ ነው ስራው ማለት ነው እንደዚህ ያርጋችሁ መሰብሰብ ትችላላችሁ ማለት ነው እዚህ ላይ
እዚህ ላይ ምናልባት አዲስ ከሆናችሁ ይቺን ፕሊስ ክሊክ ኦን ዘ አንቲ ቦት ሊንክስ እንትላለች። እዚህ ላይ 617 ይላል። ይሄንን በኦርደር እንትን ማለት ነው። ስለዚህ ካታች 3 ነጥብ 3 ሲቀነስ 2 ይላል። እንደዚህ ያለ ያሳያችኋል። ስለዚህ ያንን ካፕቻ ማድረግ ነው ማለት ነው። እንደምታዩት ይሄው 6 ይደምር 1 7 ነው መጨረሻው ማለት ነው። እዚህን ካፕቻ ያመጣዋል። እንደዚህ ለምሳሌ ታክሲ ያለበትን ነው ካፕቻ አድርግ የሚለኝ። ይሄው እንደዚህ አድርጌ ወደ ታች ኮሌክት የወረድ ሪዋርድ ይላል። ስለዚህ እንደዚህ ያደርግን በየደቂቃው ይውላችሁ። አሁን እዚህ ጋር እንደምታዩት አንድ ደቂቃ በኋላ ደግሞ ተመልሼ መጥቼ ክሊያም ማድረግ እችላለሁ ማለት ነው። በየደቂቃው እንደዚህ ያደርጋችሁ ክሊያም ማድረግ እችላላችሁ። እንደምታዩት ባላንሴ ይኸው 450 ሺህ ሆነ ማለት ነው። በአንዴ ቅድም ዜሮ ነበር አይታችሁታል። መጀመሪያ ላይ ስገባ ዜሮ ነበር። አሁን በአንዴ ስንት እንደሰራው አይታችሁታል። ስለዚህ እንደገና ገብቼ አሁንም ክሊያም ማድረግ እችላለሁ ማለት ነው። ኦኬ ይኸውላችሁ እዚህ ጋር እንደምታዩት እንደዚህ ያደረግን ኮሌክት ማድረግ እንችላለን ጋይስ። በጣም አሪፍ ነው። እንደዚህ ያደረጋችሁ ቢትሲ ወይም ምንድነው ቢትኮይን መሳሰብ ትችላላችሁ ማለት ነው። ያው እንደምታዩት በአንዴ እንደዚህ ሰራው ማለት ነው። በየደቂቃው እንደዚህ አሁን እንዴት ነው ዊዝድሮው ምናደርግ የሚለውን እዚህ ላይ ዳሽቦርድ ገባላችሁ። ወደ ታች ስክሮል ስታደርጉት እዚህ ላይ ይመጣላችኋል። እዚህ ላይ ያላችሁን እንዳለ ማውጣት ትችላላችሁ። እዚህ ላይ ኢሜይላችሁን በፎሴት ፔ ላይ የተመዘገባችሁበትን ኢሜይል አድሬስ አስገቡለት አላችሁ። ፎሴት ፔ ከሌላችሁ ሳይን አፕ ብላችሁ ገብታችሁ ክሬት ማድረግ ትችላላችሁ። ይህንን ማታውቁ ሰዎች ካላችሁ ማለት ነው። በፎሴት ፔ ነው ይህንን የሚሰጣችሁ ዊዝድሮ ማድረግ የምትችሉት ማለት ነው። ስለዚህ እዚህ ላይ ዊዝድሮ እያደረው አሳያችኋለሁ። ይኸው ኢሜይልን ብቻ ነው ያስገባሁት። ይሄ የፎሴት ፔ እንትኔ ነው ኢሜይል አካውንቴ ነው ማለት ነው። ይኸው እንደምታዩት 665,650 አወጣው ማለት ነው። ይኸው እንደዚህ አድርጌ በቀላሉ ማውጣት ቻልኩ ማለት ነው። ይኸው ዜሮ አደረገው አወጣው ማለት ነው። ስለዚህ በየደቂቃው እንደዚህ እያደረጋችሁ እየሰራችሁ ማውጣት ትችላላችሁ ማለት ነው ጋይስ። ይኸው ዜሮ ነው ያለው ባላንሴ፣ ዜሮ ሆኗል ማለት ምክንያቱም አውጥቼዋለሁ። ሶ እዚህ ጋር ቅድም አይታችሁት ከሆነ እዚህ ላይ ትሮን ቲያሪክስ በቲያሪክስ ነው ያወጣሁት 0.1 ነበር፣ አሁን 0.2 አደረገው ማለት ነው። የቅድሙ ፕላስ አድርጎ እዚህ ላይ እንደምታዩት። ስለዚህ በዚህ መንገድ ነው የምታወጡት። የፎሴት ፔ ግዴታ ሊኖራቸው ይገባል። በፎሴት ፔ ነው ማውጣት የምችሉት፣ በሌላ ነገር ማውጣት ስለማትችሉ ማለት ነው። ስለዚህ ፎሴት ፔ ዶት አይኦ ብላችሁ ገብታችሁ ሳይን አፕ አድርጋችሁ መመዝገብ ትችላላችሁ። ከዛ እንደዚህ ነው ያመጣላችሁ። ስለዚህ ሲምፕል ነው አመዘጋገቡም። ለዛ ነው ቪዲዮ ያልሰ ሶ ይህንን ይመስላል። ይኸው እዚህ ጋር እንደምታዩት ሬድ ቲአርኤክስ ላይ ይህንን ያህል አማውንት አውጥታል እያለ ነው። ቅድም እንደምታዩት ይኸው 650,000 እዚህ ላይ 0.00 ብሎ እዚህ ላይ ያወጡትን ያሳየኛል ማለት ነው። ኦኬ ስለዚህ ይኸውላችሁ በዚህ መንገድ ፕሩፍ በሆነ መንገድ እያሳየዋችሁ ነው ማለት ነው። ሶ ሌላኛው ሪፈራችሁን ለሌላ ሰው ሪፈር የምታደርጉት ሊንክ የሁላችሁ ሪፈር ሊንክ ብሎ እዚህ ላይ ታገኙታላችሁ። ይህንን በሶሻል ሚዲያ ሪፈር በማድረግ ኮሚሽን ይሰጣችኋል ማለት ነው። 30% ለእናንተ ይሰጣችኋል ማለት ነው። ለጓደኞቻችሁ ሸር ስታደርጉ፣ ኢንቫይት ስታደርጉ ይህንን ሊንክ የእናንተ የራሳችሁ ሊንክ ይሄ ነው ማለት ነው። ሪፈራል ሊንክ ብሎ ይህንን ኮፒ አድርጋችሁ ስላችሁ በሶሻል ሚዲያዎች ላይ እያጋራችሁ 30% ኮሚሽን ያስብላችኋል ማለት ነው። ከዛ በተጨማሪ ማለት ነው። በዚህ መንገድ ነው ስራው የምትሰሩት ጋይስ።
የዛሬ ያስወላችሁ ቪዲዮ ይህን ይመስላል። ሰብስክራይብ ካደረጋችሁ ሰብስክራይብ አድርጉ፣ ለሌሎች ሼር አድርጓቸው። አመሰግናለሁ ስለተከታተላችሁ። ቻው።